قرب جزئي نو ود أجري قبض سوستور بنامنونيا زهوني نو يهونلي يهونلي نعكر دمو إخبارين سوبت أم فلقيونا برا عندنا كامبر بسون ديسمبر رستن داتيزو يميجدا دراچو تعلمانو إخبار برست لبارك هاتو مجمع مرة إخبار سبارك برستنو بميرس أستمارت إخبار سو أرات ما تقول ترلا إزار زرو يميل زايالونو هي نعكري أو مالتنو بات أم درسالي إخبارنا مسجعنكوين ከዛ በኋላ 400 ቁጥር ላይ የምትፈልጉትን ነገር በፖስታው በጀርባው ፖስታ ጻፉ አለ እግዚአብሔር ሰው ሽብዬ አምኝ ጻፍኩኝ የምፈልጋቸው ከዛ በኋላ ያው በቤተሰብ ልክ ነው እኔ ዘሬን የዘራሁት ከዛ በኋላ በአመቱ እግዚአብሔር ቤት ሰጠኝ ቤት ነበረ ጥያቄ እኔ የመጣሁት ከዚሁ ከደብረ ዘይት ነው ስሜ ሳዲያ ይባላል ቅርብ ጊዜ ነው ወደ ሀገር የገባሁት 3 ወር ምናምን ሆኖኛ እዛ ሆኜ ነው የሆነልኝ ነገር ደሞ እግዚአብሔርን ሰው በጣም ፈልገው ነበር አንደኛ ቀንበሬ በሱ እንዲሰበር ሰላማቅ በቃ በዩቲዩብ ከታተለው ነበርና እግዚአብሔር ደሞ በሱ አልፎ ነገሮችን ይሰብራል ቀንበሬን ይሰብራል የሚያስለቅሰኝ ነገር ሁሉ በሱ በኩል መጥቶ እግዚአብሔር ይረዳኛል በያምኝ ነበርና በጣም ብዙ ሰው ደብረ ዘይት ነኝ ሲል የእግዚአብሔር ሰው ጋር ሂዱልኝ ብዬ የማልት መንገደኛ ሰው ነበር መላምነው እነሱም ሻይሉኝም ነበር ባሌንም እዚህ ልኬ ባሌ እዚህ መጥቶ ጋብቶ ሽባሲ ተረተራይቶ ይሄማ እግዚአብሔር አይደለም እዚህ ያለው ሌላ ነገር ነው አለኝና እግዚአብሔር አይችልም ወይ ስለው አይን አላምንም አለኝ እሱንም ታውቁት ቆይ ጥያቄ አለ ሽባ ሲተረተር ሰው ሲፈወስ ሰው ሲፈታይቶ ይሄ እግዚአብሔር እንደዚህ ያረግም ማን ነው ያረገው አለ እስቲ እንዶ መቼም እሱ ሚለው በቃ ጠንቋይ ናቸው እንጂ እነተም እግዚአብሔር ዘ የለም ሲል አይ እግዚአብሔር ዘ ያለ እና ብዙ ጊዜ ነቢያትን ይቃወማል እሱ እኔ ደግሞ ነቢያትን በጣም ነው የምወደው ከዛ በኋላ እግዚአብሔር ሰው 400 ቁጥር ላይ ዘርዝሩ የሚል እዛ ያለው ነው ይሄ ነገር የመጣው ማለት ነው በጣም ደሳለኝ እግዚአብሔርን አመሰግንኩኝ ከዛ በኋላ 400 ቁጥር ላይ የምትፈልጉትን ነገር በፖስታው በጀርባው ፖስታ ጻፉ አለ እግዚአብሔር ሰው ሽብዬ አምኝ ጻፍኩኝ የምፈልጋቸው ማለት ነው ከዛ በኋላ ያው በቤተሰብ ልክ ነው እኔ ዘሬን የዘራሁት አስገብቼ እግዚአብሔር ከእግዚአብሔር ሰው ጋር ጸልያለሁ በዩቲዩብ ሰላም ከታተለው በትምርቶቹ በጣም ነው የተጠቀምኩት ስራ እየሰራው በኢርፎን ነው ትምርቱን ማዳምጣው በጣም ተጠቅም ያለው መንፈሳዊ ዓለም እንዴት መግባት እንደምችል እንዴት ጨለማን ፋይት ማድረግ እንደምችል እግዚአብሔር ፊት እንዴት መጸለይ እንደምችል በጣም በትምርቶቹ ተጠቅም ያለው እና በጣም በዙም ደሞ እግዚአብሔር ሰው በጣም ነው የሚጸልይልን በጣም ነው የምወደው በዚያ አጋጣሚ እና የእግዚአብሔር ሰው በህልሜ መጣ ያስተማረው ትምርት አንደኛ ስለ ርስት አስተምሮ ነበር ርስት እንዳትይዙ የሚገዳደራችሁ ጨለማ ነው እግዚአብሔር በርስት ሊባርካችሁ መጀመሪያ እግዚአብሔር ሲባርክ በርስት ነው በሚርስ አስተማረ ትምርቱን ሰምቼ እጅግ በጣም መጥቃውም ጀመርኩኝ ርስት እንዳልይዝ የሚገዳደረኝ ጨለማ ከህይወቴ ይወገድ ብዬ መርገም ነው ብሎ ሲያስተምር ሰማው ተቃወምኩኝ ጸለይኩኝ የእግዚአብሔርን ሰው በህልሜ ያየሁት ወደ ቤቴ ሲመጣ ነው ያየሁት 3 ሆኖ ነው ወደ ቤቴ የመጡት በግራና በቀኝ ሰው አለ እሱ መሃል ሆኖ ፎጣ አንገቱ ላይ አርጓል ኖርማል ልብስ የብርድ ልብስ ነው የለበሰው ከዛን ወደ ቤቴ ሲመጣ እቤት ሆኜ ነው ማየው መጥቶ በሬን ሲያንኳኳ ከፈትኩ ከፍቼ የእግዚአብሔር ሰው መጣ ብዬ ተቀብዬ ቤት ገብቶ አብሮኝ ቁጭ ብሎ አይዞሽ ቤቴ ቀዳዳ ነው የሆነ ቤት በር ሲዘጋ ቀዳዳ እንደሚታዩ ሁሉ ቀዳዳ ብዙ ቀዳዳዎች አሉና እዛ ቤት ገብቶ አጽናንቶኝ አይዞሽ ይሄ ሁሉ ይቀየራል አታይም እግዚአብሔር ይረዳሻል ብሎ አጽናንቶኝ ወጣ የትን በዛንዛት ብድጋልኩኝ እግዚአብሔርን አመሰገንኩኝ ከዛ በኋላ በአመቱ እግዚአብሔር ቤት ሰጠኝ ቤት ነበረ ጥያቄ እና ቤትም የሰጠኝ በጣም የኔን ለውጥ ወይን የኔን እድገት በማይፈልጉ ሰዎች መካከል ነበር እግዚአብሔር ያደረገልኝ በነሱ እጅ በቃ ባማልጠብቃቸው ሰዎች እጅ ነው እግዚአብሔር ስራዬን ይሰራው ማለት ነው
انا برزي لك برين بجاچو يزو بني اسم نو مغازاو بني اسم نو مغازاو يالو يكراكرو نبره انا اني اغزابير فيت صليكوني اغزابير يني نغر فصمو اسالفو ايساتم اغزابير تناغرونيا دمو ممسكرالون بيي باغزابير فيت بزو غزي طايقيوالو اغزابيرن سلاهونا اغزابير بسمي اندي غزا هولو نغر عالقو بسمي هونو تركبكوي مالتنو انا اغزابير يتمسغن يهون مالتنو ليلاو دمو يهون لي نغر مندنو سلاغوادنياي نو ممسكرو ጓደኛዬ በትዳሯ እጅግ በጣም ተቸገር ነበር አገልጋይ ናት በጣም ብዙ ጾም ጸሎት ታይዟል ብዙ ተጸልዩዋል ግን ምንም ሊሆን አልቻለም ከዛን ለታገባ ሁሉ ሞክራለች እና እኔ የእግዚአብሔር ሰው አለ ለምን እንደው ወደ እግዚአብሔር ሰው ማቴጁ በያልኳት ስላት ግዜ እሺ ካልሽኝ ሁን አለች ወደዚህ ሰው ላከች በስልክ ተጸልየላት የጸልየላትም የእግዚአብሔር ሰው ዘንዶ ሞቷል በሚል ብቻ ነው ሌላ ቃል አላወጣም ሞቷል ዘንዶ ሞቷል አላላትና ደውላ ዘንዶ ብቻ ሞታልኝ ቸለትዳሪ ምንም አልጸልየልኝም ማለት በቃ የእግዚአብሔር ሰው እንደዚህ ካለሽ ትዳርሽ ምስተካከላል እግዚአብሔርን እንጠብቀዋለን በዛው ሳምንት ውስጥ ባሏ ደውሎ ይቅርታ አላት ተታረቁ ለጌታ ለኢየሱስ ክርስቶስ ክብር ይሁን ንገርም ነው ሲጀመር ንብረት ተከፋፍለዋል ቀለበታው ልቀዋል ለታገባ እንትን ብላለች በጣም አልቀሳበታለችና እሷ ወደ ኢትዮጵያ መጣች ከዛ በኋላ ነገሩ ሁሉ ተስተካከለ እንደገና ቀለበት አጠለቁ እግዚአብሔርን ሂጂ መስክሪ ብያት ነበር ወደዚህ አልመጣችም እሷ እና እግዚአብሔር ይሄን አድርጎላታል የሚገርም ነው ሊፋቱ ያሉ ኦልሞስ ቀለበታው ልቆርዲ ተፋቷል ማለት ይችላል ከዛ በኋላ ግን ዘንዶ ስለሞተ እግዚአብሔር አምላክ እንደገና ቀለበታቸው መለሰ ቀለበታቸው ለእግዚአብሔር ክብር ለኢየሱስ ክርስቶስ ክብር ይሁን እልልታና ጭብጨባ አምጡ ይገርም ምስክርነት ነው እቴ የምትመሰክረው ማን ነበር ስሟ ሳዲያ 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 ስንት ጊዜ ሆነሽ ወደ ጌታ ከመጣሽ በጌታ በቃ ከዚህ 6 አመት እዛ ከዚሁ ጌታን ተቀብዬ ነው ወደዛ ሄድኩት ጌታን ተቀብለሽ ነው ቤተሰቦችሽ ምናምን በጌታ አይደሉም አይደሉም በፍጹም ተደብቄ ነው የመጣሁት እግዚአብሔር አምላክ ይባረክ እጆቻችሁን አንሱና ዘመንሽ ተባርኳል በሏል አሜን ዘሮችሽን ተወርሻለሽ በሏል አሜን አንቺ የጌታ ነሽ በሏል አሜን እግዚአብሔር አምላክ ባርኩሻል በሏል ንገሯል አሜን አሜን ጌታ ኢየሱስ ክርስቶስ የተባረከ ይሁን የሚደንቅ ምስክርነት ነው ልልታ ከየት አገር ነው የመጣሽው ኳታር ነበር ከኳታር አዎ በዙም በጣም ነው መከታተሉ አያልፈኝም እና የሆነልኝ በዙም ተጸልዮልኝ ነበር የተጸልየልኝም የእግዚአብሔርን ሰው በጣም ነው ማሳደደው እንዳልኳችሁ በብዙ መንገድ ማግኘት ፈልግ ነበር ላገኘው አልቻልኩም በዙም የእግዚአብሔር ሰው እንዲያገኘኝ ሰለምፈልግ ምንድነው የሆነው አን 40 ቀን ጾም ጸሎት ያዝን ሰዎች ነበሩና በዛው ውስጥ እኔ የእግዚአብሔር ሰው እኔ ማግኘት አለበት እኔም እግዚአብሔር ሰው ሊጸልይልኝ ይገባል አንደኛ ባለቤቴ ወደ ጦርነት ገብቶ እዛ እየተሰቃየ ነው ያለው መውጣት አልቻለም እኔ ደግሞ ወደ ኢትዮጵያ መመለስ ፈልጋለሁ በቃኝ ከዚህ በላይ አልኩኝ ከዛ በኋላ ስለት ነው የተሳልኩትኝ እግዚአብሔር ሆይ እኔን ወደ ምድሬም በሰላም የምትመልሰኝ የሰጠኸኝንም ነገር ሁሉ እንድታበላኝ ባሌም በሰላም ከገባ እኔ ለባሪያ ይሄን አደርጋለሁ ብዬ ስለት ተሳልኩኝ ስለት በተሳልኩበት ቅጽበት የእግዚአብሔር ሰው ዙም ላይ ገብቶ አገኘኝ ማለት ነው እና ማለት ስለት ዋጋ አለው ማለት እኔ ብዙ ጊዜ ፈልጌዋለሁ እግዚአብሔርን ሰው ልክ እንደተሳልኩ ነው እግዚአብሔር ሰው የጸለየልኝ መጀመሪያ ጊዜ እኔን ነው ምስክርነት ያላችሁ ብሎ በዛው ትንቢት አመጣልኝ ያመጣልኝም ትንቢት ማንንም አይቀድምሽም እግዚአብሔር ከፊትሽ ወጥቷል የመጣውበት አመጣጣ አለ እስር ቤት ታስሬ ነው የመጣሁት ዝም ብዬ አይደለምና ሁለት ቀን ብቻ ነው እስር ቤት ያሰሩኝ ለምን ሳምንት 15 ቀን የሚታሰሩ አሉ እኔ በደስታ በሰላም ምንም ሳልሆን ሁለት ቀን ታሰርኩኝ ወደ ኢትዮጵያ ነው የመለሱኝ እና እግዚአብሔር ይሄን አድርጎልኛል ማለት ነው አሁን ከባለቤትሽ ጋር ተገናኘሽ ከባለቤቴ ጋር ተገናኘው ባለቤቴ መጣ ከዛ አሁን እዚህ ነው አብረን ነው ያለነው በጣም ለአባቴ ጸልዮ ነበር እግዚአብሔር ሰው ሞታ ያለው ሲል ግን እናትሽ ነው ወሰደ መንፈስ እሱንም ሊወስድ ነው ሲለኝ በቃ እኔ ተደናግጬ ነበር አልሰማውም ስለሆነ ልክ ጸሎቱ ካለቀ በኋላ ደወልኩኝ ሲደውል ታሟል አባቴ እና እኔ ደውዬ ሞት አይሆንም አያምንም አማኝ አይደለም ሲጀመር በዘራችን ውስጥ የሌለ ነገር አምጥተሽብናል ስትመጪማ ኢሻዳና ሲዝሻለን ብለው ይጣብቁኛል እዚህ ከመጣውም በኋላ በጣም ይጣብቁኛል ማለት ነው
شيخ هم تتن بيتش انت اي كشالن تقدرش من دون نا بتام تقاومي وش ناتشو كن زابير تلكنو يشلا اسال فودم ويسا تاينيا لنين كامري سالان السان يكزابير واو جيتا سمو يتبارك يوم انشي مولو سونش يراس شنيو تنمت نوريو انشي امين زيابر املاك دقمو دزي كبر منقس ترتوشال امين منم نگر بيوت شايدر سم امين زيابر كانشي غارنو جوچاچون زرگونا سلام هونو لشال بلوال امين تدارش سلام يونال بلو امين بإيسوس سم امين بلو امين زيابر املاك سمو يبارك زيبو هالا انشي بقزو تاتنوريم بمدرش لأي تافر يالش امين زيابر املاك تاريك شنك ايروا امين سيتنسونا لغي تاكبر للتان چمچبا امتو زاري يقابي كان نوم ياسوالو جيتا يسي بارك تبارك زيابر يبارك تبارك يولتك لقيت على يسوس كريستوس كبري هون آمين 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 يسوس كريستوس زمنش نبارك تباركي آمين زيابر أملاك بزي زر مكنيات زمنش نهلو باركوا آمين تدارش بيتش يتباركنو آمين زيابر يباركش تباركي يا جبا جبا تشنوا يهولو ما يابيت كريستيان الرشانة بوتا كوتراند بشوفتو ووندرس برانج الرشا بشوفتو كبالي زيرولتك عجماد اللي ياكوابي ياكينيان ياقل قلوتكين زوتر اهودنا مكسرمو كمالدو اندس اجمرو مولوكين كوترولت اديس هوا ميراكل برانج الرشا اديس هوا ساري سابو ارشام ساريج كوربوريشن فيت لفيت ياقل قلوتكين زوتر هاموسنا اهود مولوكين كوتر سوست ريدوا ليبريتي برانج الرشا ريدوا كابالي زيرو عرات غندا كوري غندا لوني سفر ابا يوهانس تمرتبيت ورد بلو عبد الرحيم غراجات اغب ياغنونا ياغل قلوت كن زوتر عربنا اوود كمالدو عند ساعت جمرو مولو كن انوينتين تيفي